Hello guys, how are you doing? Let me show you how to create beautiful drum pattern of any rhythm, any music. እንዴት ናችሁ? ዛሬ እንግዲህ ማሳያችሁ እንዴት ቆንጆ የሆነ የድራም ፓተርን ሴሌክት እንደምናደርግ ነው። ኤፍፒሲ የራሱ የኤፍኤል ስቱዲዮ ፕለጊን ነው። እሱን ሴሌክት እናደርጋለን። ከዛ በኋላ ጀስት እንደዚህ አይነት ደስ የሚል ዩአይ ይመጣልናል። ከዛ በኋላ ገብተን የፈለግነውን ሴሌክት እናደርጋለን። ሬጌ አለ፣ የምትፈልጉትን አብዛኛውን ሂፕ ሆፕ አብዛኛውን ማግኘት ትችላላችሁ። ብሉዝ ስታይል የድራም ፓተርኖችን ማግኘት ትችላላችሁ። ይሄን የመሰለ ቆንጆ ፓተርን ሴሌክት አድርጌያለሁ። ሌላውንም እንደዚሁ በተጨማሪ ሴሌክት ማድረግ ትችላላችሁ። ለምሳሌ ብሉዝ ላይ ብንመጣ ከዛ የምንፈልገውን ፓተርን መምረጥ እንችላለን። እንግዲህ አሁን የመረጥኩት ፓተርን ይሄን ይመስላል። ገብታችሁ ሴሌክት እያደረጋችሁ የፈለጋችሁትን ፓተርን መጫወት ትችላላችሁ። ተጠቅሙበት። ይሄ ቪዲዮ ከተመቻችሁ ላይክ ማድረግ አትርሱ፣ ሰብስክራይብ ማድረግም አትርሱ። ቴንክ ዩ